ቅዳሜን ከሰዓት ጨዋታ ሲም ካርድ ጤናማ ህይወት የሻይ ሰዓት ቀናትን ወልደው አንድ ሳምንት ሆነና ያለፈውን ሳምንት ቅዳሜ ባለፈው ሳምንት ብለን ዛሬ ቅዳሜ ላይ ተገኝተናል። እንዴት ናችሁ ውዶቻችን? ሰላምና ጤና ፍቅርና በረከት ሁሉ ከእናንተ ይሁን። በመርቃት ነው የምንጀምረው። እንዴት ላላችሁ? በጣም ልክ ነህ ዩኒ። እንዴት ናችሁ እናንተ? እኛ በጣም ደህና ነን። አፖስቶል ሁሉ? አዎ ሁሉ ነገር በጣም ፒስ ነው። ፒስ ነው በጣም ያ ፒስ። የመዘናጋት ነገር እኮ ታየማው ላይ ምንድነው? ደህና አላላችሁ እንዴ ብዬ? አዎ ደና ናቸው ዮኒ ዳና። በጣም በጣም ሰላም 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 ምን አሰበሽ? ባለፈው ሳምንት የቅዳሜ ጻህ ራሱ ትለያለሽ አልሻለሽ? በነገራችን ላይ አየዋት እኮ አረሳይ ትለያለሽ ነው አረሳይ ያሉኝኮ አሪፍ አሪፍ ነው እንደዚህ ያሉኝ። የበጋ ትክክለኛው ጻህ ቅዳሜ ወጣ ነው እናም ብያለሁኝና አረጻጊ በጋ አይደለም ጻደይ ነው አሁን ወራቱ እናም ብለውኛልና ያው ነው ግን ያው ነው ያው ነው ያለሽ አሻነክ አርማውትም ያው ነው አለች ቅዳሜ ቅዳሜ ነገር ትለያለች። አዎ ተመልሰን ወደ ስክሪኑ ስንመለስ ተመልካቾቻችን ሁሉ ስናገኝ ያው መስከረም ወር ነውና መቼም የትምህርት ነገር እናነሳለን። የታወቀ ነው ትምህርት ቤት ሊጀመር ነው ወሬው አለ ደረስኩ ያለ ነው። መንግስትም በተለያየ መልኩ ያስተዋወቀ ይገኛል። ዝርዝር ነገሮች ገና ቢሆኑም ግን ትምርት እንደሚጀመር ከታች ጀምሮ እስከ ላይ ባለው እንደሚጀመር እየተነገረ ነው። ታዲያ ትምርቱ እየተጀመረ ነው ሊጀመር ነው ያለ ያማማቀ ሲመጣ ታዲያ ራሳችን ለምን ወደ ትምርት ቤት ዝታችን አንመለስም? አልኩኩ እንዴት ትላለህ? ተመስጣችሁ አይደል? በጣም አሪፍ። ወደ ደብተር መለበድ ሄድኩኝ አንኳው ራስ መለበድ። አዎ አሁን የለም እንኳን ልክ መስቀል ካለፈ በኋላ ስለ ትምህርት ቤት ማሰብ እንጀምራለን። ከዛ ደብተር ይገዛል፣ ከዛ ደብተር መለበድ አለ። በቃ ወደ ኋላ ስትመለስ የኤሌመንተሪ ነው ታስታውሰው አይደለ? ከዛ በኋላ ነው አለ በቃ ይሄ የትምህርት አሁን ደም ትምህርት ልከፈት ነው ምናምን ምናምንና እኔ ትምህርት ደብተር መለበድን አስተውስኩ። በቃ በጣም እንዘጋጀ ነበር እና በየ ለሂሳብ ለሳይንስ ለአማርኛ ለእንግሊሽ ምናምን ይያልን እናስተካክል ነበርና እሱን አስተውስከኝ ዩኔ መለበድ አስተውስከኝ። አይ ዘመልጁ ሳይቁም መለበድ ያሁን አይቁም አይደል የተለበደ ራዲካል ነገር ነው የሚገም መስለኛል። ጉግል ላይ መለበድ ምን ማለት ነው የሚለው ደብተር መለበድ ምን ማለት ነው how to ደብተር መለበድ አታስተውስ ምናል? አለ አስተውሳለሁ ባለ በታሸገ ደብተር ነው የተማርኩት አይነት ነገር ያሳየሽ ነው ግን ሰነ እንትኑ አለኝ ለብደሽው ወቀቱ አለኝ እኔ በነገራችን ላይ ደብተር ሲገዛለን ትምርት ቤት ለሁላችንም ነው አንድ ላይ ነው የሚገዛለን አባታችን እና እኔ የሆነ ጊዜ ራዲካል የሚባል ደብተር መጣና ራሱ እንትን ያለ ነው በሱ ካልሆነ አልማርም ቢ
ለሌላ ለተጨማሪ ውጪ ይዳረኩ አስተውስኪ ብዙ ነገር አስተውስኪ አይ ቁጥራን እዚህ ግን በጣም ብዙ ትዝታ ነበር ቁጥራን እኔ ያው የልጅነት ከተባለ ቁጥራን ይባላል ትምርት ቤታችንና ከኛ ቤት ትንሽ ነው የሚርቀው እና በእኛ ቤት ነው የሚታለፈው ወደ ትምርት ቤት ሲወጡም ሲገቡም በእኛ በር ላይና ውሃ መጠጣት አለ ከትምርት ቤት ሲገባ እና ሲወጣ እኛ ቤት ነበር ውሃ ጠጥተው የሚያልፉት እንጂ ውሃ መጠጣት አለ እና ጓደኞቼ ምናምን አስተውስከኝ እና በነገራችን ላይ ስሜን የሚያወጣው ትራሴ ነኝ ይሄን ነገር ሰምቼ ነበር ዛጊ ስሟ ራሷ ነው ያው ያወጣችው የሚል ነገር ሰምቼ ነበር ሲያጫውቱ ከአንደኛ ክፍል ሰዓታችን ተቆጣጥረን ይሄን ታሪክ መስማት እንደልጋለ ነው ተመሳሳይ ታሪክ ቢሆን ስሟን ራሷ ናት ያወጣችው ይባላል እንዴ ስማ አዎ ከአንደኛ ክፍል ወደ ሁለተኛ ክፍል ሳልፍ ይመስለኛልና ምዝገባ አለ አይደለ የተመዘገበን ይያለ ከኋላ ይሁንሽ ልጅ ጸገነት ብላ ስትጣራ ሰማት መሰለኝ ስምሽ ማን ነው ጸገነት ነው ገይብር ከዛ ጸገነት ይልማ ከዛ በዛ ተመዘገብኩ ምንም አልጠይቁኝም ከዛ በዛ አንድ አመት ሶስተኛ ክፍል አራት ያክፍል አይ ቲንክ አምስት ያክፍል ያወቁት ቤት ምን ከይ አሁን ለምሳሌ ማለት ነው ሃፍ ሴሚስተር ላይ ምናምን ይሰጣል አይደለ ደረጃ ምናምን ሲፈርሙ አላዩትም በነገራችን ላይ የደረጃ ተማሪም ነበርኩኝ አንደኛ ነበር ወጣ ያውነት ቤቲ ልጥራት አንድ ነው እሻለም ነበር ሰኔ 30 ሚያስተውሱት እና ስሜን አያውቁትም ቤትና ያው በእኛ በር አይደለ ተማሪዎች የሚያልፉት እና ጓደኞች የመጣው ጸገነታልሽ ነው ሲሉ አናቃት ተሳስተቻለሁ የሌላ ሰው ቢሆን እዛ በምን አጋጣሚ መሰለኝ አውቀው አንዴ አባቴ ወላጃንጡ ይባል የለ እና መጣ ትምህርት ቤት መጣና የአስተማሪዎች ቢሮ ሄደ ወላጃ ተጠርታ ነው የመጣው ማነች የርሶ ልጅ ማሚ ማሜ ነው ስሜ እና ማሜ ልማ ቢፈልግ አራተኛ ሲክፍል ምናምን ቢፈልግ የለው ከዛ እዚህ ማሜ ልማ ሳይጸገነት ልማ እንደዚህ ምትባል ልጅ አላቀ ከዛ እረፍት ልክ በሶስተኛው ፔሪየድ እረፍት አለ አይደለ በእረፍት ሰዓት ተጠርቼ ሲሄድ አንቺ ስምሽ ጸገነት ነው እንዴ እንዴ አው ላለፉት ሁለት አመታት ጸገነት ነበር ስለዚህ ነው ለካ ቤት እየመጣን ጸገነት የሚሉኝ አናቀም እና አስተማሪዎች ያቃሉ ጓደኞቼ ያቃሉ እቤት ግን ስሜን አያውቁም ነበር ለሁለት አመት ምናምን ማለት ነውና ከዛ በኋላ በግድ ነው ለመዱት ራሱ ጸገነት በግድ ነው ለመዱትና ጸደቀ ማለት ነው ጸደቀ በጣም ደስ የሚል አጋጣሚ ነው ይሄ እንግዲህ ብዙዎቻችን ጋር ያለ ትዝታ ነው የሚመስለኝ የስም ነገር በጣም አሪፍ ትራስ ደስ ይላል ቀጣይ ተረኛ የስም ትዝታ አብርሃም ክብራብ ራስን ያውጣው እኔ ራስን ያውጣው አንደኛ ክፍል ስማር እሺ የሰፈር ጓደኛዬ ስሙ አብርሃም ነበርና በጣም ነው ምንዋደደው በጓደኛ ነው ተ እና አንድ ክፍል እንድንገባ ብዬ እሱም አብርሃም አለ እኔም አብርሃም አልኩኝ ከዛ እኔን አንደኛ ኤ ክፍል አረጉኝ እሱን አንደኛ ቢ ክፍል አረጉት ለያዩን ጭራሽ ቢኒያም ነው ትክክለኛ ስሜ ቤተሰብ ያጣልኝ ስም ቢኒያም ነው ራሴን ቢኒያም አሪፍ ነበር የሚገርምሽ ማለት ነው ክፍል ውስጥ ቁጭ ብዬ ቀሪ ሆናለሁ ለምን ቢኒያም እስክጠራ እየጠበቅኩ አራሳውጣ አዛው ቁጭ ብዬ ራሴ አውጥቼ ስሙን ተጠራለ ሲባል አውጥቼ ስሙን አልተጠራም ሰማማን ነው ቢኒያም ይባል የለም ባል ከዚህ ክፍል ውጣ ማለት ነው አብርሃም ማለት ነው ማለት ነው አብርሃም ብለህ አለመድከው ማለት ነው አለመድከውማ እና መጨረሻ ላይ ተለመደ እቤት ራስ ተደውሎ በቤት ስልክ ማለት ነው ተደውሎ አብርሃምን ፈልገን ነበር ሲባል አብርሃም ይባል የለም እዚህ አንስተው ዘጉታል የለም ተብሎ ማለት ነው እና መጨረሻ ላይ ለመድኩት አብርሃም በሚለው ቀጠለ እንጂ ትክክለኛ ቤተሰቦች ያወጡልኝ ስም ቢኒያም ክብራብ የኔም እኮ ግራ የሚገባቸው እንግዲህ ሁለተኛ ክፍል ነው አይደለ ጸገነት ያልኩት ሁለተኛ ክፍል ሶስተኛ ክፍል አራተኛ ክፍል ድረስ እኮ ስሜን አያውቁትም እና በዛ ጋር ሲያልፉ ጸገነት አለሽ ማለት ሲባል ያንስ አንቺ አቤት ያለሽ እኔ እኮ አቤት አለ እና እኔ ዝም ነበር የምለው አልናገርም ሁሉ ስሜን ቀይር ያለው ብላ ዝም ነበር የምለው ምን አስበሽ ነው ግን ትለያለሽ እናት ያለሽ እኔ እንጃ አላውቅም የእናንተም በጣም ይለያል እኔ ሰምቼ አላውቅም ስሙን ራሱ ያወጣል እኔ እንግዲህ ሁለቱ የራሳቸውን ስም አውጥተዋል ማለት ነው በተለያየ አጋጣሚ ስም ላይ ወይ ሌላ የትምህርት ቤት ትዝታ ላይ ወደ ብሩክታይት አስናቀ አለፍን ያልተቀየረ ቤት ዲስቲ ቀጥዮ ትዝታ ያልተቀየረ ሳስባት የኔ እንኳን ስም ከመቀየር ጋር ሳይሆን የሚያያዘው ትምህርት ቤት ስማር ከልጅነቴ ጀምሮ የተማርኩበት ትምህርት ቤት ነው ጨርሼ የወጣሁት የመጀመሪያና ሁለተኛ ደረጃ ትምህርትና ጓደኞቼም በቃ
ሳልካ መጀመሪያ ጀምሮ የነበረን ከልጅነት ጀምሮ አብረን የነበረን ጓደኞች ነን እስካሁን ድረስም ያለነውና መጨረሻ አመት 12ኛ ክፍል ያው ተመረቀህ ትወጣለህ እንደ ዲፕሎማ ስለሚቆጠር በቃ ከልጅነታችን ጀምሮ ዘው ትምርት ቤት ነን ግን አዲስ ነገር ሰርተናል አናቀም ተማሪውም እርስ በርስ ይተዋወቃል የወንድ ምን አይነት አይን ግንኙነት ነበር የነበረን ግን በምንም ነገር ተማሪው ያቀን በቃ ስማችን በምንም ነገር አይታወቀም ነበርና እኛ ከዚህ ትምርት ቤት የሁሉ አመት 15 አመት ከልጅነታችን ጀምሮ ተምረን ስንወጣ በቃ የሆነ ነገር እናድርግ ምንም ታሪክ የለንም እነዚህ ልጆች ወጡ እንዲሆኑ ራሱ ይባል ምንም እናረጋው ነገር የለምና እስቲ የሆነ ነገር እናድርግ ፕሮግራሞች ላይ እንሳተፍ በሚል አንድ ላይ እንሳተፍ ነበር ፕሮግራሞች ላይ የተለያየ ድራማ ጨውት ሙዚቃ ምናምን እንሳተፍ ነበርና ያው በራሳችን ተነሳሽነት ማለት ነው ያን ያህል ውስጣችን ፍላጎቱ ኖሮ ሳይሆን እንዳልኩክ የሆነ ነገር እናድርግ በሚል ነበርና እንደዚህ ነገሮች ላይ ሲሳተፍ አንድ መምህር ነበር እዚህ ለኛል ኮርዲኔሽኑ ላይ የሚሰራ መምህር ነበርና የሆነ ሙዚቃ ላይ አቀርበ የነበረ ተማሪ በአጋጣሚ ይቀራል እኔ ድራማ ነበር ለሰራይ ነበርውና ሙዚቃውን አንቺ ዝፈኛለኝ ፕሮግራሙ አንድ ቀን ይቀራው ዝፈኛለኝ እንዴ ነው መስፈን አልችልም አልዘፍንም ኬቲ ይበላኝ ኬቲ ይበላኝ አይሸጣጥ እንደዛሬው አይደለም እሺ እኔ ምዘፍነው አልኩት ነው የቴዲ አፍሮ ዘፈን ነበር እዚህ ለኛል በቃ ካንቺ ውጪ ሌላ ማንም ሳይዘፍንም አለኝ ታሪጋች ታሪጋች በቃ ድፍረቱን ሰጠኝ ምንም ይለው ዘፈን ነው ሄዋን እንደዋዛ ዋሽቶ ምን አልባ ጥሩ ነው እኔ ደሞ ይመጣል ማለት ለማለማሽ እና አንቺ ስፈጥሪ ተነባበቷል አታውራ ይሰዳ አይደለም የሆነ ስለ ማጭበርበር ስለ ጉቦ ምናምን የተዘፈነ ይሄ አንገት ከመሰበር ባይበላስ ቢቀር አንገት ከመ የወለዱት ይጥፋ እሺ እናሱ ዘፈን ነበር ኤግዚቢሽን ማከል ነበር የሚደረገው የወላጆችና የተማሪዎች ፕሮግራም ነበር ማል ሴሚስተር ላይ በጣም ብዙ ሰው ይመጣል አዳራሽ ነው ያስፈራል እንደዚህ አይነት የመድረክ እና ምንም አንልምድም ኤክስፒሪንስም ተሰጦምም የለንም እነቱንም ለማናገር በቃ ዘፈኙ ተባልኩኝ በኪቦርድ አንቀን እዛው ጋር ተለማመድኩኝ በነጋታው ስቴጅ ላይ በቃ እዛው ጋድራው እየሰራው ነበር ዞርሪ ወደ ዘፈኙ ለጠቀ ዘፈሽ ከመጨረሻው ደግሞ በጣም ይገርማል ነበር ሸመደድኩት ያው ዘፈኑን በዛ ሰዓት ስለሆነ ዘፈኑ የወጣው ሙዚቃውን ኦሬዲ እናቀዋለን ግን የዘፋኝነት እንትኑ ነበር ያልነበረኝ ግን ሰው ያለ መድረክ ላይ ምናምን ወላጅ ያለ ተማሪ ያለ ጥቅጥቅ ብሎ በጣም ነበር የሚያስፈራው ከሚባለው በላይ ግን አንዳንዴ ኦቨር ኮንፊደንስ የሚባል ነገር አለ መሰለኝ አንዴ ከወጣሽ በኋላ እሱ ነገር ነበር የመጣ እንደ ዘፋኝ በቃ ምንድነው ምናምን ድምጽ የለም ምናምን ያልኩኝ ዘፈንኩኝና እንደዛ ያስደረገኝ እና ይሄ ታሪክ ሰራጭ ማለት እኔ ማይረሳ ታሪክ ልንገራችሁ እሺ የተማርኩባቸው ትምህርት ቤቶች እንዳለ ወርና ቁጥር ናቸው ምንድነው ወርና ቁጥር አሁን ለምሳሌ መጀመሪያ ኤሌመንታሪ ከ1 እስከ 8 የተማርኩበት ሚያዝያ 23 የሚባል ትምህርት አሃ ከዛ ከሚያዝያ 23 የተሄድኩኝ ከፍተኛ 12 የሄድኩኝ አሃ ከከፍተኛ 12 የተሄድኩኝ የካቲት 12 ኦኬ እኮ ያለ አዲስ አበባ ዩኒቨርሲቲ ገባሁኝ እንዳለ ወርና ቁጥር የካቲት 12 ሚያዝያ 23 6 ኪሎ ዩኒቨርሲቲ ነው አዲስ አበባ ዩኒቨርሲቲ ያው ወርና ቁጥር ብዙዎቹ ወርና ቁጥር ናቸው የተማርኩባቸው ትምህርት ቤቶች ያው እኔ ግን በዚህ አጋጣሚ እንደው ዝም ብሎ የሚሰማኝ እንደው አሁን ስትሉ ነው ግን ትዝ ያለኝ ይሄ ነገርና እንደነገርኳችሁ ቁጥር አንድ ትምህርት ቤት ከኛ ብዙ አይርቅም ትምህርት ቤቱና ማርፈድ ከዛ የተለማመድኩ ይመስለኛል በዚህ አጋጣሚ ለምን ማለት ቅርብ ስለሆነ ቶሎ አልነሳ ጓደኞቼ መተው እኔ ረጅም ሰዓት ጠብቀው ነው ከዛ በኋላ አብረን ምን ሄደው እነሱንም ጨምሬ ነበር ማስረፍዳቸውና ከዛ በኋላ ይሄ ማርፈድ የሚለው ነገር እስካሁን ድረስ አልተላቀቀኝምና ከዛ ይሁን ብዬ አሁን አሁን አሻሽለሽ በጣም ጥሩ ናፈቀኝ እኮ እኔን ትዝታ ማውራት የስም ትዝታ ስሜ በእናትና አባቴ ያውጡልኝ ስሜው እንደሚታወቀው አሁንም ድረስ ያለው ዮናስ ከበደ ገብረ መድህን እና ምን ሆነ አራተኛ ክፍል ይመስለኛል ሶስተኛ ክፍል ሆኜ ያንደኞች አንደኛ ማለት ሶስተኛ ክፍል አምስት ሰክሽን ነበር አምስት ወይ ስድስት ከሁሉም አንደኞች አንደኛ ደብላልታ አይደለም ከዛ ቢጫ ሰርቲፊኬት ናት የተሰጠችኝ ሰኔ 30 ላይ አሁን ከዛ በኋላ ነው መሰለኝ ቢጫ ነገር የሚመቸልህ በል ተወደደ ቢጫ ሰርቲፊኬት እንትና
ከዛ ወደሚቀጥለው ክፍል ሳልፍ አዲስ አመት ላይ አባቴ አስተማሪ ነው ምን አለ ሄሊስ ተስፋ አለው ሄሊስ ተስፋ ያለው ስለሆነ ከዚህ በኋላ ስሙ ተስፋችን ነው ተስፋችን ታዲያስ የቤተሰብ ተስፋ አለው ተስፋችን ከበደ ተመዘገብኩ የሚቀጥለው አራተኛ ክፍል ማለት ነው ተማቸኝ እኔ ተስፋችን ለምን ካለምን ተመቸኝ እሺ ተስፋችን ተስፋዬ ነሽ አስተዋወሰኝ የምትባል ሞዳርጅ ነበረች አሃ ነው ነው ተስፋዬ ነሽ አስተዋወሰኝ የትሆኚ አለኑ ሰላም እንደምን በእናትሽ ተዝልሻል ስሚ ተስፋችን ሆነ ስልሽ አቤት ደስታሽ አንቺስ አሁንስ የውነት እሷ ተስፋዬ ነሽ አስተዋወሰሽ ነች አጠገቤ ነች እኔ ደግሞ ተስፋችን ከበደ እና በጣም ተመቸኝ ከዛ የመጀመሪያውን ወረቀቴ ቴስት ፔፐር ካስር የተፈተነበትን ለቤተሰብ የማሳይ ልምዳለኝ እና ሮጂ ሂጂ ለማን ሰጣለሁ ለናቴ ምን ይላል ተስፋችን ከበደ ይላል ኦሮቪሲንካ ነጠላው አላን ተልተላላ ማን ነው ያወጣውን ስም ያ አባዬ ነው እንደዚህ ያደረገው ነው በፍጹም ትምርት ቤት ሄደች ዮናስ ነው ያወጣውለት ስም ዮናስ አተቀየረ አዎ ስለዚህ ለሁለት ወራት ይመጭ ማለት ከተነበረ ያንተ ለሁለት ወራት ብቻ ተስፋ እንደሆነ ተስፋ እንደሆነ ብለው ነበር ጋሴ ሸለቃ ባሉበት የኔ ነው አብርሃም ጸደቀ ማለት ነው እስካሁን ድረስ ጸደቀ ያንተ ለሁለት ወር ብቻ ከተስፋችን ጋር ተጣላ ከዛ ከተስፋይነሽ ጋር ፍቅር በፍቅር አያል ተጣላ ወደ ከዛ ሰዓት ግን እኔ አይከብድም ቲ ለምን ከብደ ኤሌመንታሪ እንዴ ሶስተኛ አራተኛ ክፍል ነሽኮ አራተኛ ክፍል በጣም ልጆች አይደለን እንዴ ታዲያ ልጆች ማለት የእግዚአብሔር ፍቅር ምን ችግር አለው ሳካውና አብራቸው እንዴ እሳስ በሉና አብራቸው እንዴ አይ አፍራለሁ ለማንኛውም ይሄንን ሁሉ ነገር እንግዲህ እንድናወራ ያደረገን ያለንበት ወር ነው ያው በአጋጣሚ መስከረም ልክ ከመስቀል በኋላ ትምርት ይከፈታል ብዙ ሰዎች የትምርት የትዝታ ይኖራቸዋል ብለን አሰብንና እኛም ትንሽ ወደኋላ ወደ ራሳችን ተመለስን አሁን ግን በኮቪድ ምክንያት ጥቅምት ይሁን አይሁን እርግጠኛ ባንሆንም ግን ትምርት ይከፈታል የሚል ነገር አለና ያንን አስመልክተን ነው ይሄንን ያነሳ ነው ለማለት ነው መልካም ይሄን ያህል ካለን እስቲ ወደ ደሞ ወደ EBSችን እንመለስና ባለፈው ሳምንት EBS በኢትዮሳት ወደ ቤታችሁ እየደረሰ ነው በከፍተኛ ጥራት ብለን ነገርናችሁ ነበርና ኢትዮሳት ብላችሁ የምትጽፉ በተላከላችሁ ቁጥር መሰረት 10 የመጀመሪያዎችን እንወስዳለን ብለን ቃል ገብተን ነበር መቼም ቃል የምነተን አዳ ነውና ቃላችንን አክብረናል አብርሃም ስም ዝርዝራችሁን እና ከየት እንደሆናችሁ አሸናፊዎችን ይጠራልና አብርሃም ጃክፖቱ ወጣ ተመልካቾቻችን በነገራችን ላይ በጣም ብዙ ቴክስት ነው የገባው ከገቡት ውስጥ የመጀመሪያው አስሮቹን ነው የመረጥነው HD ካላችሁ ተጨማሪ HD ካልሆነ ደግሞ SD ከሆናችሁ ወደ HD የምትመጡበት ዘመን ነው ማለት ነው 10 የመጀመሪያ የተመረጣችሁትን ሰዎች ስም እንደሚከተለው እንዘረዝራለን ናታን ክፍሌ ከአዲስ አበባ በ0911 ነው የሚጀምረው መጨረሻው 83 ስልክ እንደዚሁ ቅድስት ዓለም ከአዳማ እሷም በ0925 ነው የሚጀምረው መጨረሻው 71 ሊዲያ ገነነ ከአዲስ አበባ በ0912 ጀምሮ መጨረሻው 40 ቤተልሔም ገብረ ሐዋርያት በ0932 ጀምሮ መጨረሻው 52 እንዲሁ ዘቢባ አሊ ከአዲስ አበባ በ0967 ጀምሮ መጨረሻው 30 ቅዱስ ወርቀነ ከአዲስ አበባ በ0940 ጀምሮ መጨረሻው 83 እንደዚሁ ቤተልሔም ሙሉነ ከሰበታ አዎ ቤተልሔም ሙሉነ በ0911 ጀምሮ መጨረሻው 77 እንደዚሁ ነጂብ መሐመድ በ0942 ጀምሮ መጨረሻው 10 ከአዲስ አበባ ሚካኤል ሳብታሙ ከአዲስ አበባ በ0922 ጀምሮ መጨረሻው 85 እንደዚሁም ሩት ከአዲስ አበባ የመጨረሻው 10ኛ ይላከቹ ማለት ነው በ0943 ጀምሮ መጨረሻው 66 የመጀመሪያዎቹ አሸናፊዎች ናቹ ወደ የኤችዲ ሪሲቨሩ እንደዚሁም ደግሞ ዲሹን ወደ ነሱ እናደርሳለን በዚህም ሳምንት እኮ ሽልማታችን ይከተላል አይቆም አዎ በቅድሚያ እንኳን ደስ አለ እንኳን ደስ አለ ላስሮቹ ባለፈው ሳምንት ስናስተዋውቅ ከታች በሚታየው ቁጥር ስንል በጣም በፍጥነት የገቡ 10 ቁጥሮች ናቸው እነዚህ በጣም አርገን ነው እናመሰግነው በጣም እየፈለጉ ነው አሁንም EBS ያገኙትም ነው ወደ ኢትዮሳት መምጣት ግን በጣም ማትረፍ ነው ምልህ በጣም ከፍተኛ ጥራት ነው በዚህ በኤችዲ በዚህ ክፍለ ዘመን መቼስ ወደ ኋላ አንይድማል ወደፊት ይላል አንደኛ ኢትዮሳት ነው ናይልሳት ወይም አረብሳት አይደለም ኢትዮሳት ነው የራሳችን ነውና ወደ ኢትዮሳት
ስንመጣ በተሻለ አማራጭ በተሻለ ጥራት ነውና ይሄም ሌላ አድቫንቴጅ ነው። ኢቤስም ብቻ ሳይሆን ሌሎችም የአገር ውስጥ ቻናሎችን በብዛት እናገኛለን። ስለዚህ እናንተ ብቻ ፈልጉን እስካሁንም ስለፈለጋችሁና ስላገኛችሁን አሁንም በድጋሚ በጣም ነው እናመሰግነው። አሁንም ፈልጉን አሁንም እንሰጣችኋለን። ይቀጥላል። በዚህ ሳምንት ስንት ሰው ነው የሚሸለመው? በዚህ ሳምንት 5 ሰዎችን ነው የምንሸልመው። 5 ሰዎች ይሸለማሉ። በዚህ ሳምንት ቀድሞ ከታች ባለው ቁጥር ኢትዮሳት ብለው ቴክስት ያደረጉ ፈጣን 5 ተመልካቾች አሁን ይሸለማሉ ማለት ነው። የሚሸለሙትን ሰዎች ስም ዝርዝር ደግሞ በሚቀጥለው ሳምንት ይዘን እንመጣለን። አንቺ ነሽ የምታነቢያኝ? አነባል። በተጨማሪ ነገርም እንኳን አሽ የዛሬ ሳምንት ለየት ባለ መልኩ ከዚህ በፊት ቅዳሜ ከሰዓት ላይ በተመልካቾች የታጀበ ነበር። ከዚህ ከጀርባ የምትመለከቱት ቦታ በኮቪድ ምክንያት ነው ባዶ ነው እንጂ በጣም እንወዳቸው ተመልካቾቻችን ከኛ ጋር ውለው ቀኑን አሳልፈው ነው የሚሄዱት ቅዳሜን ማለት ነው። ልዩዋን ቅዳሜ ግማሽ ተመልካች ስለምንመጣ በቀጣይ ሳምንት ፕሮግራማችን ላይ መሳተፍ የምትፈልጉም ሰዎች ልክ እንደዚሁ ቴክስት ማድረግ ትችላላችሁ ማለት ነው። ከኛ ጋር ታሳልፋላችሁ። ቀጣዩ ቅዳሜ ለየት ያለ ነው፣ የምትመለሱበት ነው። ስለምታዩን ስለምትወዱን እኛም በጣም እንወዳችኋለን። የተከበረ የተዘጋጀ ነገር ሁሌም ወደ እናንተ ይዘን እንመጣለን። ልዩ ቅዳሜ ነው ከኛ ጋር የሚሆነው። ሁሌ አውደ ዓመት ነው የምናስመስለው። ሁሌ አውደ ዓመት እውነት ነው። በራስ መልክ ማጌጥ ይላል ኢትዮሳት ኢቢኤስ ኤችዲ። መልካም ቅዳሜ ይሁንልን።